የመስቀል በዓል ከሃይማኖታዊ ፋይዳው ባሻገር ማህበራዊ መስተጋብርን የሚያሳድግ መሆኑን በዋግምራ ብሔረሰብ አስተዳደር የሰቆጣ ከተማ ነዋሪዎች ተናገሩ። ለዘመናት ጠፍቶ የነበረው መስቀል እንደተገኘ ሁሉ ከሰው ልጆች እየጠፋ የመጣውን ሰላም በአንድነት መፈለግ ይገባል ተብሏል። የመስቀል በዓል በዋግምራ ብሔረሰብ አስተዳደር በሰቆጣ ከተማ በደማቅ ሁኔታ ተከብሯል። ደጀን ታምሩ ተጨማሪ አለው። የመስቀል በዓል በዋግምራ ብሔረሰብ አስተዳደር በሰቆጣ ከተማ በደማቅ ሁኔታ ተከብሯል። በበዓሉም የሰቆጤ ወረብ አባቶች፣ በሰንበት ትምህርት ቤት መዘምራን ወረብና የበገና መዝሙር ቀርቧል። የመስቀል ደመራ በዓልም ሃይማኖታዊ ይዘቱን ሳይለቅ በድምቀትና በሰላማዊ መንገድ በመከበሩ መደሰታቸውን የሰቆጣ ከተማ ነዋሪዎች ተናግረዋል። የመስቀል በዓልም ከሃይማኖታዊ ፋይዳው ባሻገር ለማህበራዊ መስተጋብርና ለአንድነት ያለው ፋይዳ የጎላ መሆኑን የበዓሉ ተሳታፊ አቶ ጋሻው አስፋውና ወይዘሮ ተገኝታ ደርበው ተናግረዋል። በሁሉም ያለ በእድሜ ደረጃ ያለው ሁሉ ህፃን ጀምሮ እስከ ትልቅ አዛውንት ድረስ ያለው ከሃይማኖታዊ ፋይዳው በተለየ ደግሞ ያው ወጣቱ በየደረጃ ያለው የሚጫወትበት ህፃናቱ እንደዚህ ጠብቆ ያው በዓልን በስነ ስርዓት የሚያከብርበት የደስታ በዓል እንደሆነ ነው። ቤዛችን ነው፣ አንድነታችን መፍጠራችን የሚፈጠር ነው፣ እንፈጥራለን ማለት ነው። መስቀል ዋና መዳኛችን ዋና ቤዛችን ነው። እሱን እያሰብን ግን ሰዎች ጋር መተባበር እናንተ ማለት አለብን። በበዓሉ ላይ የእንኳን አደረሳችሁ መልእክት ያስተላለፉት የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ መላሽ ወርቅ አለም ለዘመናት ጠፍቶ የነበረው የኢየሱስ ክርስቶስ መስቀል እንደተገኘው ሁሉ በሰዎች መካከል የጠፋውን ሰላም መፈለግ ይገባናል ብለዋል። ንግስት እመኒ ለ300 ዓመታት የተቀበረውን መስቀል ፈልጋ በማግኘት ለዓለም እንዳበሰረችው ሁሉ እኛም ከቅርብ ዓመታት ወዲህ የጠፋውንና የተቀበረውን ሰላም በመፈለግ የኢትዮጵያን የሰላም ትንሣኤ በማብሰር በክልላችን የሚስተዋለውን የሰላም መደፍረስ በማስወገድ በሰላምና በፍቅር እንድንኖር ዛሬ የምናከብረው መስቀል በዓል ያስተምረናል። የመስቀል በዓልን ስናከብር በመረዳዳትና በመደጋገፍ ሊሆን ይገባል ያሉት ደግሞ የዋግምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ ናቸው። በመስቀሉ የተለያዩትን አንድ እንዳደረገን ሁሉ ዛሬም በመስቀሉ አንድ ልንሆን ይገባል ብለዋል አቡነ በርናባስ። በመስቀሉ የምናምን ሰዎች ሁሉ መስቀሉ ሰላማችን ስለሆነ ሰላምን መያዝ ይኖርብናል። መስቀሉ ፍቅራችን ስለሆነ በፍቅር አንድ ልንሆን ይገባናል። መስቀሉ የተለያዩትን አንድ አድርጓል። የተበተኑትን ሰብስቧል። የተለያዩትንም አንድ ስላደረገ ዛሬም በሐሳብ በተለያዩ ነገሮች ሁሉ ተለያይተን እርስ በርሳችን የምንዋጋጋ ሰዎች ሁሉ ወደ አንድነት፣ ወደ ፍቅር፣ ወደ ሰላም፣ ወደ ውይይት መምጣት ይኖርብናል። የመስቀል ደመራውን በብፁዕ አቡነ በርናባስ ዘንድ ተባርኮ በሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ መላሽ ወርቅ አለም ተለኩሶ ተጠናቋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደጀን ታምሩ ከሰቆጣ።